ይህ ኢትዮጵያን ዲጄ ዜና ነው። የመጪው ምርጫ ዕጣ ፈንታ ይወሰናሉ በተባሉ አማራጮች ላይ የተለያዩ ሀሳቦች እየቀረቡ ነው። ነሐሴ 23 ቀን 2012 ዓ.ም ተመረለ ለመካሄድ የጊዜ ሰሌዳ የወጣለት መጪው ምርጫ በኮሮና ወረርሽኝ ምክንያት በመራዘሙ መንግስት ሰሞኑን አራት አማራጮችን ቢያቀርብም የተለያዩ ሀሳቦች እየቀረቡበት ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ረቡዕ ሚያዝያ 21 ቀን 2012 ዓመተ ምህረት በጽህፈት ቤታቸው በወረርሽኙ አስገዳጅነት የተራዘመውን ምርጫ አስመልክቶ ከተለያዩ የተቃዋሚ ፖለቲካ ፓርቲ አመራሮች ጋር ኮቪድ-19 ምርጫ ማራዘምና የህግ አማራጮች በሚል ርዕስ ተወያይተዋል። የውይይቱ መነሻ የሆነው በምክትል ጠቅላይ አቃቢ ህግ ጌዲዮን ጢሞቴዎስ አማካኝነት የቀረቡት አራት የአማራጭ ሀሳቦች ሲሆኑ በተነሱት አራት የአማራጭ ሀሳቦች ላይም የተቃዋሚ ፖለቲካ ፓርቲ አመራሮች ያላቸውን ሀሳብና ምልከታ አቅርበዋል። ከውይይቱ በኋላም ሌሎች ወገኖችም የተለያዩ ሀሳቦችን እያቀረቡ ነው። በምክትል ጠቅላይ አቃቢ ህጉ የቀረቡት አራቱ አማራጭ የመፍትሄ ሀሳቦች የህዝብ ተወካዮች ምክር ቤትን መበተን፣ የአስቸኳይ ጊዜ አዋጅ መወጅ፣ ህገ መንግስት ማሻሻል እንዲሁም የህገ መንግስት ትርጓሚ መጠየቅ የሚሉት ናቸው። ሀገሪቱ በህገ መንግስቱ መሰረት የተያዘው አመት ሳይጠናቀቅ በፊት አጠቃላይ ምርጫ የማከናወን ግዴታ የሚኖርበት ቢሆንም ዓለም አቀፍ ክስተት በሆነው የኮሮና ወረርሽኝ ሳቢያ ምርጫውን ማከናወን እንደማይችል የኢትዮጵያ ብሔራዊ ምርጫ ቦርድ ማስታወቁ ይታወሳል። በዚህ ምክንያት የሀገሪቱን ህግና ነባራዊ እውነታን መሰረት ባደረገ መንገድ መንቀሳቀስ አስፈላጊ በመሆኑ እነዚህ አራት አማራጭ የመፍትሄ ሀሳቦች ህገ መንግስቱን ሳይፋለስ መቅረባቸውን ምክትል ጠቅላይ አቃቢ ህጉ አስረድተዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የህዝብ ግንኙነት ኃላፊ አቶ ናትናኤል ፈለቀ የውይይቱ መካሄድ ጠቀሜታው የጎላ መሆኑን ከዚህ ቀደም ከነበረው መንግስት እኔ ብቻ ነኝ የመፍትሄ ሀሳብ አፍላቂ ከሚለው አስተሳሰብ ወጥቶ ለውይይት የሚመለከታቸውን ባለድርሻ አካላት መጋበዙ ትልቅ አንድምታ አለው በማለት የውይይቱን ጠቀሜታ ገልጸዋል። በቀረቡት ሀሳቦች ላይ ደግሞ ፓርቲው ምርጫው በመራዘሙ ምክንያት የራሱን ስራዎች ሲያከናውን እንደነበር ጠቅሰው የፓርቲው ህግ ክፍልም ሶስት የመፍትሄ ሀሳቦችን አቅርቧል ብለዋል። እነዚህ የቀረቡት ሀሳቦች መንግስት ካቀረበው ሀሳብ ጋር ተመሳሳይ እንደሆኑ፣ በፓርቲው ያልታየው አራተኛው አማራጭ ማለትም የህገ መንግስት ትርጓሜ መጠየቅ የሚለው ብቻ እንደሆነ ገልጸዋል። ላለፉት በርካታ ወራት ምርጫው ተራዝሞ የሽግግር መንግስት መቋቋም እንደሚያስፈልግ ሲወተውቱ የሰነበቱት የኢዴፓ ብሔራዊ ምክር ቤት አባል አቶ ልደቱ አያሌው በበኩላቸው ረቡዕ ዕለት የተካሄደው ውይይት አካሄዱ ትክክል አልነበረም ብለዋል። ለዚህ ምክንያታቸው ደግሞ ከልብ የሚደረግ ውይይት ቢሆን ኖሮ ከሁለት ወይም ሶስት ቀናት አስቀድሞ ፓርቲዎች ማወቅ ነበረባቸው። ከተቻለም አጀንዳ ወይም የተዘጋጀ የውይይት ሰነድ ሊደርሳቸው ይገባ ነበር። ነገር ግን ስብሰባው ነገ ጠዋት ሊደረግ፣ ዛሬ ነው ጠቅላይ ሚኒስትር ጽህፈት ቤት ለውይይት ትፈልጋላችሁ የተባልነው ሲሉ አስረድተዋል። ውይይቱ ምን እናድርግ የሚል ሳይሆን እነሱ የደረሱበትን ውሳኔ የማሳወቅና እንዲሁ አሳትፍ ያለው ለማለት የተደረገ ነው። በዚህም ምክንያት ውይይቱ ልባዊ አልነበረም በማለት አካሄዱ ላይ ያላቸውን ተቃውሞ አሰምተዋል። በቀረቡት አማራጭ የተባሉት ሀሳቦች ላይ በዝርዝር አስተያየት ከመስጠት ይልቅ ህገ መንግስታዊ ቀውስ ተፈጥሯል የሚለው ሀሳብ ላይ ሰፋ ያለ ማብራሪያ የሰጡት አቶ ልደቱ አሁን አምነን መቀበል ያለብን ህገ መንግስታዊ ቀውስ መፈጠሩን ነው። ህገ መንግስታዊ ቀውስ ደግሞ በህገ መንግስት ሳይሆን የሚታረመው በፖለቲካዊ ውይይትና ድርድር ነው በማለት አሁንም መንግስት ራሱን ለድርድር እንዲያቀርብ ጥሪ አስተላልፈዋል። በዓለም አቀፍ ደረጃ የተከሰተው የኮሮና ወረርሽኝ የሀገሪቱን ህገ መንግስት ስንጥቆች ማመላከቱን የሚገልጹት በርካቶች ሲሆኑ አቶ ልደቱም አሁን ላለንበት የህገ መንግስት ቀውስ ኮሮናንና ህገ መንግስቱን ያረቀቁ ሰዎችን መርገም ነው ያለብን ሲሉ ተናግረዋል። አሁን ካለንበት አጣብቂኝ ለመውጣት መፍትሄ የሚሆነው ህገ መንግስታዊ ቀውስ መፈጠሩን አምኖ መቀበልና ሁሉም የፖለቲካ ኃይሎች የሚሳተፉበት ውይይት ማድረግ ነው ብለዋል። ለዚህም እንደ መከራከሪያ የሚያቀርቡት ደግሞ ከመስከረም 30 ቀን 2013 ዓ.ም በኋላ በሀገሪቱ ያለን የፖለቲካ ኃይሎች በሙሉ እኩል ነን፣ ከዚያ ወዲያ ፖለቲካዊ ስልጣን የሚኖራቸው ፕሬዝዳንቷ ብቻ ናቸው። ስለዚህ ህገ መንግስታዊ ቀውሱ ሀገራዊ ቀውስ እንዳይሆን ውይይት ቢያመቻቹ የሚል ነው። ከቀረቡት አማራጮች የተለያዩ አስተያየቶች በተለያዩ የመገናኛ ዘዴዎች እየተንጸባረቁ ነው። ከእነዚህ መካከል አንዱና ዋነኛው የፖለቲካ ፓርቲዎች ተደራድረው ስምምነት መድረስ አለባቸው የሚለው ነው። የህገ መንግስቱ ክፍተት የአሁኑን ችግር መድፈን ስለማይችል ቀውስ ውስጥ ላለመግባት መደራደርን አማራጭ የሚያደርጉ አሉ። የአሁኑ ፓርላማ የስልጣን ጊዜ አብቅቶ ተተኪው ፓርላማ የማይራዘም ከሆነ ሀገሪቱ መንግስት አይኖራትም የሚል ነው። በመሆኑም ወደ ቀውስ ላለማምራት በትብብር ላይ የተመሰረተ ድርድር መኖር አለበት ይላሉ።
በሌላ በኩል ደግሞ ድርድሩና ስምምነቱ ሐሳቡ ጥሩ ቢሆንም የህዝብ ወክልና የሌላቸው ፓርቲዎች አጋጣሚውን ስልጣን ለመጋራት ሊጠቀሙበት ሲሉ ቀውስ ለመፍጠር ያሰራሉ ይላሉ። በዚህም ሳቢያ ለመረጋጋት በመፍጠር ከዚህ ቀደም የታየውን ግጭት ለመቀስቀስ ይጠቀሙበታል ሲሉም ያክላሉ። ስለዚህ ያጋጠመውን ችግር ለመፍታት ህጋዊና ፖለቲካዊ መፍትሄ ማፈላለግ ያስፈልጋል ይላሉ። ይህ ማለት ግን መንግስት ገደብ የሌለው ስልጣን ማራዘም ውስጥ እንዳይገባ እንዲሁም የፖለቲካ ፓርቲዎች በድርድር ስም ያልተገባ ተግባር ውስጥ እንዳይገቡ ሲሉም ያስረዳሉ። ለዚህም ሲባል የህገ መንግስት ትርጓሜ ወይም ህገ መንግስታዊ ማሻሻያ ለማድረግ የሚያስችል ውይይት ላይ ማተኮር ያስፈልጋል ሲሉም ያሳስባሉ። ተስፋ መቁረጥ አልፈልግም፣ ግን የሀገር ሁሉ ነው አደጋ ላይ እየወደቀ ያለው። የራስን በራስ በሚል ስንገልጸው እንትን እኮ አይደለም፣ ስለማይቀየር አይደለም። ህገ መንግስቱን ለመቀየር ራሱ ህገ መንግስታዊ መንገድ አለ። ህገ መንግስቱ እስካሉት መቶ አይደለም። ህገ መንግስቱ ፈለግነውም አልፈለግነውም 100% አመንንበትም 50% ተማመንንበትም ለግቱንም ያድርበት ሁኔታ ተፈጠረ ማለት ነው። እዚህን ይሄን ማቃለን ማለት የለብንም። የራስን በራስ የማስተዳደር መብት የተቆናጸፉ ክልሎች ይፈልጋት ኦል ኮስት ስልጣኑን ማቆየት የሚፈልግ ስብስብ ወይ ግለሰብ በሆነ መንገድ መሄድ ስለፈለገ ብቻ ለወራ ሚስ አለኝ የሚለው መብት ለማስጠበቅ የሚንቀሳቀስ ማለት ይሄ አደጋ ነው። አሁን አንዳንዶች የሚቀበለው በህግ ስልጣን ከያዘ አካል ነው ማለት በእኔ እምነት እንደዛ ነው። ስለዚህ በህግ ስልጣን ያልያዘን ከህግ ስልጣን ያያዘ ስቴክ የፓርላማ አባላትም የፌዴሬሽን ምክር ቤት አባላትም መረዳት ያለባቸው አሁን አደጋ ላይ ይወደቀ ያለው የሀገር 150 ይሆኑ 200 እኔ ራሴ አይደለም አሁን ግን ይነስም ይብዛም እንወክለዋለን የሚሉት ስቲል አረፈደም የሚሉት አለ። በህገ መንግስቱ ማቀፍ ውስጥ እንዳልኩት እስከ መስከረም 25 ድረስ ቢያው መንግስት ሆኖ ሊቀጥል ይችላል። ግን ነገ ከነገ ወዲያ ሊወሰናቸው የፈለጋቸው ነገሮች ባል የሚሉት አለ። መልካም ፖለቲካዊ መፍትሄ አለው የሚሉም አሉ። ምናልባት ከህጋዊ ፖለቲካዊ ግን ሂድ ማለት ዊዝን ዘ ኮንቴክስት ኦፍ ህገ መንግስት ፖለቲካዊ መፍትሄ መፈለግ ግን ተገቢ ነው ብለህ በመስዋዕት ነው የተረጋገጠ ህገ መንግስት ነው። አዲስ አበባ ላይ የተቀመጡ ፖለቲከኞች የትግራይን ህዝብ በራሱን የማስተራቸው ምንም ይሁን ምን ደጋፊያቸውንም ይሁን ሊወስኑ አይችሉም። የአማራም የአፋርም እንደዚሁ ይህንን ግምት ውስጥ አስገባለሁ። ህገ መንግስቱ ሆቤሽያን በሆሴንስ ስቴት ኦፍ ኔቸር ውስጥ ነው የምንገባው። ሁሉም ከሁሉም ጋር የሚጋጭበት አርማጌዶንን እያሰብኩ አይደለም እያወራህለሁት። አርማጌዶን ስለፈለግኩት የሚቀር ስላልፈለግኩት ማለት ስለፈለግኩት የሚመጣ ፖለቲካ ቡድን ተሰብስቦ የኔ የሚለውን ነገር ለማስመለስ የሚራኮትበት ነው የሚፈጠረው። ያ ምን ማለት ነው? አገር ማፍረስ እኮ እንትን አይደለም እኮ ሌላ ሀገር የያዙ ሰበዞችን የመጣጠስ እንቅስቃሴ ተጀምሯል። ኢነርነስ ይሄን የማስተካከል ኃላፊነት ሊሰማው ይገባ ነበር። አይ አያስፈልገንም በቃ ወደ የቤታችሁ የሚል ነገር ብለናል። ይሄን መነሻ ህግ አሽቀንጥሮ ለመጣል የሚደረግ እንቅስቃሴ ሽግር መንግስት በዩ ትርጉም በዩ ወይ መለስ አይሆንም። ለጉድ የያዘው ስልጣን ቢያንስ ከነው በእኛ ምት የኢህአዴግን በህገ ወጥ መንገድ 25 ድረስ ቢያንስ ፋሳድ የሌጂቲሜሲ ፋሳድ ሌጂቲሜት አይደለም ግን ተግባራዊ የሚሆነው ይሄ ቅድም ማስወሰን የሚፈልጉት በትርጉም ማለት ነው። መፈንቅለ መንግስት እንደፈጸሙ ነው የሚቆጠረው። ሶ መፈንቅለ መንግስቱ እንደፈጸሙ ፒቴቲቭሊ ካሳዩን ከነቅለናል ማለት ነው። እንደዚህ አይነት ስርዓት የሚቀበሉ ወገኖች ይኖራሉ ወይ አይኖሩም የሚለው ቢያንስ እኛ እንቀበልም ነው የሚለው ስቴ ለአንድ ቡድን ወይም ለአንድ ግለሰብ የስልጣን ፍላጎት ለአንድ ቡድን ወይ ለሌላው ፍላጋ የህዝቦች አስፒሬሽን የሚሊየን ህዝቦች አስፒሬሽን ነው ራስን በራስ የማስተዳደር መብት በለተመቸው ስላልተመቸው ሲባል አሽቀንጥረን እንድንጥል የሚደረግበት ሁኔታ ማን ይቀበለው የሚለው አይኖርም። መልካም። ምናልባት ትላንት ስብሰባ ነበራችሁ የህወሓት ስራ አስፈጻሚ ኮሚቴ ተወሰደው እንደተጠበቀ ሆኖ ግን ደግሞ የህወሓት የስልጣን ዘመንም እየተጠናቀቀ ነው ያለው። ስለዚህ እናንተ ቀጣይ ታፈንታስ ምንድነው? እንደ ድርጅት ካሶች በተለይ የትግራይ ህዝብ ህልውና የሚፈታተኑ በርካታ አደጋዎች አሉ። የጸጥታ ችግር አጣብቂኝ ለመክተት የሚደረግ ሰፊ እንቅስቃሴ አለ። እሱን ለመከላከል የጀመርናቸው ስራዎች አሉ። በዚህ ላይ ተመስርቶ እንቅስቃሴዎች ለመፈተሽ የሚያስችል ስራ እየሰራ ነው። አንዱ የተወያየንበት ይሄው ጉዳይ ነው። ቅድም ሶበኛ እምነት አዲስ አበባ ውስጥ ባለ ሊደርሺፕ ዳተኝነት ወይም የስልጣን ፍላጎት የተመሰረተበት ህገ መንግስት በእንደዚህ አይነት መልኩ እንደ ቀልድ መጣል አለበት ብለን አናምንም። ቢያንስ ግን በትግራይ ደረጃ እንደ ተራ ነገር አሽቀንጥሮ እንዲጣል አንፈቅድም። ለዛም ነው ሌጂቲሜሲያችን የህወሓት አይደለም አሁን እያወራን ያለው። ሮሆችን የኮቪድ መከላከል ጥረታችንን እነዚህ ራስን በራስ የማስተዳደር መብት የሚያረጋግጥ ስርዓት ማስቀጠል የሚያስችል
አንድ ነገር ነው መነጋገር ያለብን። አዲስ አበባ ውስጥ ያለው መራር ቡድን ሀገር ለማስቀጠል ፍላጎት ጮቱ ቢሰማ ደስ የሚለንን ያክል ሳይሰማ ቢቀር ግን አገር በሙሉ ዝም ብሏልና ዝም ራሱን በራሱ የማስተዳደር የማይገሰስ መብት ለማረጋገጥ የሚያስችሉ ሁሉንም እርምጃዎችን ወስዳለን። ይህ ኢትዮጵያን ዲጄ ዜና ነው።